ይህ የአዲስ 1879 የታሪክ ማስታወሻ ነው። ሰውየው 4 ኪሎን ጭጭ ያደረኩኝ ጉልበተኛ ነኝ ስለሚሉ ሁሌም ተደባዳቢ ይፈልጋሉ። ጣሊያኖች ጋር ተቀጥረው ይሰሩ ነበር። ቋንቋውንም ስራውንም ትንኮሳውንና ሁሉን ነገር ተመረውታል። ጣሊያን ከወጣ በኋላ ስራቸው ውሏቸውም እዚያው 4 ኪሎ ነው። ከሰውየው ሌላ ደግሞ ይርነቃቸው ተሰማ ከአራት ኪሎ እስከ ፒያሳ ባለው ክልል በኳስ ተጫዋችነቱ የታወቀ፣ በኃይለኛነቱ የተከበረ፣ በጉልበተኛነቱ የተፈራና አካባቢውን ያንቀጠቀጠ ነው። ቱፋሻይ ገና ወጣት እያሉ 4 ኪሎ አካባቢ በጉልበተኝነታቸው አካባቢውን ማንበርከክ ይፈልጋሉ። ከይርነቃቸው ጋር አይተዋወቁም። በአካባቢው ስለ እሱ የሚወራውን አልሰሙም፣ አላዩም። ቱፋ ከ50 ዓመት በላይ በጓደኝነት አብረው ስለ ዘለቁት ይርነቃቸው ተሰማ እንዲህ ያወራሉ። ያኔ ገና ልጅ ጎረምሳ ሆኜ ነው ይርነቃቸውን የተዋወቅኩት። ብታይኝ እኮ ጋንግ ነበርኩ። ብረት ስለማነሳ ደረቴ ሰፊ ነው። ካቦርታቸው ውስጥ ያለው ደረታቸውን በጣቶቻቸው እያሳዩ ዱለኛ ስለሆንኩ ሁሉም ይፈራኛል። መደባደብ ወድ ነበር። 4 ኪሎ ሰፈሬ ነው። እንዲያውም እዚያ አካባቢ የታወቅኩ ተደባዳቢ ነበርኩ። ዱላ የሚችለኝ ሲጠፋ ማን ነው ኃይለኛ እስኪያምጡልኝ እያልኩ አፈላልግ ነበር። ለአንዳንድ ልጆች ሳንቲም እሰጥና ኃይለኛ ሰው ተብሎ የሚወራለትን አጣርታችሁ አምጡልኝ እላለሁ። እከሌ የሚባል ኃይለኛ አለ ሲባል እሱ ያለበት ቦታ ሄጄ እደባደብ ነበር። ማንነቴንም አሳይቼ እመጣለሁ። አንድ ቀን ግን የኔን ጉልበተኛነት የሰማ ሰው መጣና ቱፋ አለኝ። አቤት አልኩት። ድብድብ ትፈልጋለህ? ከአንተ ጋር ከሆነ ይቅርብኝ፣ እኔም ማየት እችልሃለሁ። ታዲያ ከማን ጋር ነው የፈለግከው? ሰው ተገኝቶልሃል። ማን የሚባል ነው? ኳስ ተጫዋች ነው። የትኛው? የነጋድራስ ተሰማ ልጅ። አላውቀውም። ይርነቃቸው ነው የሚሉት። ድብድብ ይችላል? አረ እንዲያውም ለአንተ ጉዳት ያመጣብሃል። እኔ ቱፋ ብዬ እንደዚያ ስላለኝ ብቻ ሰውየውን አንቄ አንጠለጠልኩት። በኋላ ግን ይርነቃቸው የት እንደሚውል የት እንደሚያመሽ አጣርተህ እስከ ነገ ማታ ካላመጣህ አንተን ነው የምገልህ አልኩት። ልጁ ስለ ይርነቃቸው መረጃ ይዞ መጣ። ሌሎችን ሰዎች ጠየቅኩ። ጉልበተኛ ነው፣ ቦክሰኛ ነው፣ ይቅርብ ይገልሃል ሲሉኝ እኔ ቱፋ እስኪ ማንንም አምጡ ልኩን አሳየዋለሁ። ይርነቃቸው ነው እኔን ይገልሃል የምትሉኝ? በጥቆማ ደጃችሁ ቤ እሱ የሚውልበትን ቤት አገኘሁት። ቁጭ ብዬ ጠበቅኩት። እሱ ሲገባ ሁሉም ይፈራዋል። የተቀመጠው ሰው ከወንበሩ ብድግ ይላል። ይርነቃቸውን አይቼው አላውቅም። የዚያን ቀን ነው የተያየ ነው። ዛሬ ጉድ ይታያል ብዬ ተቀመጥኩ። እሱ ገብቶ ሁሉም ከወንበሩ ሲነሳ እኔ ቁጭ አልኩ። የተቀመጠውን ሰው ይማታል ስለሚባል እስኪ ጉዱ ነው ያለው፣ ወደ ወንበሬ ይጠጋልኩኝ። በኋላ አየኝና ገላምጦ የተቀመጠ። ከዚያ በቆረጣ እንታይ ጀመር። ግን እንዴት ነው ማንነቴን ማሳየት የምችለው? እሱም ዝም አለኝ፣ እኔም ዝም አልኩ። ግን የሚያጣላል የሆነ ነገር ያስፈልገን ነበር። በምን ልጀምር? አንድ ሰው አጠገቤ ቁጭ ብሎ ዝም ብሎ ይሰድበኝ ነበር። ለእኔ ስለማይመጥን ከእሱ ጋር መጣላት አልፈለግኩም። ይርነቃቸው ዝም ስላለኝ ለምን በዚህ ሰውዬ አልጀምርም አልኩኝ። ወደሚሰድበኝ ሰውዬ በይርነቃቸው በኩል አለፍኩና ተመልሼ ወደ ሰውዬው በመምጣት ለምንድን ነው የምትሰድበኝ አልኩት። ብሰድብህ ምን ትሆናለህ የሚል መልስ ሰጠኝ። ለመሆኑ እኔን ታውቀኛለህ ብዬ ጠየቅኩት። እንኳን እኔ ማንም አያውቅህም ብሎ መለሰልኝ። እኔ ማለት ቱፋ ነኝ፣ 4 ኪሎን አንቀጥቅጬ የምገዛ አልኩት። ይህን ያልኩት ድምፄን ከፍ አድርጌ ይርነቃቸው እንዲሰማኝ ነው። ኮቴን አውልቄ ባንድ እጅ ያስኩት፣ ደረቴ እንዲታይ ሸሚዜን ከፈትኩት። ፊቴን ያዞርኩት ወደ ይርነቃቸው ነው። ደረቴን በደንብ እንዳይልኝ ነው። ሰውየው ቁጭ ብሏል፣ አልመታሁትም። በድንገት ማንቁርቱን አንቄ ብድግ አደረግኩት። ማን ያላቀው
አረፋ ደፈቀ። ምላሱ ተጎለጎለ። የቤቱ ባለቤት አረ ሰውየው ሞተ ብላ ጮኸች። ለአራት ሊያስለቅቁኝ ቢሞክሩም አልቻሉም። ያለኝ ጉልበት እኮ ማንም ሊያነቃንቀኝ አይችልም። 4 ኪሎን ጭጭ ያደረግኩ ነኝ። ሰውየውን አንቄ የማየው ይርነቃቸውን ነው። እሱ መጥቶ ሲገላግል ለማጣላት ነው የፈለግኩት። አልተጠጋኝም፣ ፈራኝ መሰለኝ። የሚገላግሉትን ነው የሚያየው። ሰውየው አረፋ እንደደፈቀ ምላሱ ተጎልጉሎ ነብሱ ልትወጣ ስትል ሳይሞት ለቀቅኩት። በኋላ በር ላይ ወጥቶ ኡኡ አለ። ያዙኝ ሊቀቁኝ ብሎ እንደገና ወደ በሩ መጥቶ ከኔ ሊጣላ ፈለገ። ባንድ ቦክስ ዘረርኩት። ከመሬት አልተነሳም። ሰዎች ከውስጥ ወጥተው ውሃ ደፍተው አነቃቁት። የቡና ቤቱ ባለቤት ምን አይነቱ ሰው መጣብን እያለች ትጮህ ጀመር። ወደ ቡና ቤቱ ተመልሼ በር ላይ ያሉትን ገፈታትሬ ገባው። ወደ ውስጥ ሆኜ ቱፋ ማለት እኔ ነኝ፣ ለመሞት ፈቃደኛ የሆነ ሰው ወደ እኔ ይምጣ አልኩ። እኔ ውጭ ወጥቼ እስክመለስ ይርነቃቸው የለበሰውን ካናቴራ አውልቆ በጃፖኒ ቁጭ ብሏል። ቅድም ያየሁት ሰው አልመሰለኝም። እጁ ላይ ያለውን ጡንቻና ደረቱን ሳይ ፈራሁት። ግን የፈራሁ መምሰል የለብኝም። አንድ ነገር ቢነሳ ለመገላገል አቅም ያላቸው ሰዎች እንደሌሉ አወቅኩኝ። ግን መፎከር ስላለብኝ ፊቴን ወደ ሌላ ቦታ ዞርኩና ተናግሬ ወጥቼ ሄድኩኝ። ማንነቴን አሳይቻለሁ አልኩኝ። በኋላ አፈላልጎኝ 4 ኪሎ መጣ። ባለፈው ታይተን ነበር አለኝ። የት ብዬ ጠየቅኩት። ደጃቸው በይ ብሎ መለሰልኝ። አላስታውስም ብዬ መለስኩለት። እኔ ግን አስታውስሃለሁ። ቡና ቤት ውስጥ ነበርክ? አሁን እንደውም ከሰው ተጣልተህ ብሎ አስታወሰኝ። እኔ ብዙ ሰው ስለደበደብኩት እዛ አይለኝም አልኩት። ለማንኛውም እንተዋወቅ። መተዋወቁ ጥሩ ነው። ስምህ ማን ነው? ይርነቃቸው እባላለሁ። ኳስ ይጫወታል የምትባለው አንተ ነህ? አዎን። የዚያን ቀን በደንብ ተዋወቅን። ያኔ ደጃቹቤ በጃፖን ያየሁት ቀን ሰዎች ጠይቄ እግዚአብሔር አትርፎሃል ነው ያሉኝ። ስለ እሱ በደንብ አጣርቼ ሁሉንም አውቄያለሁ። አሁን አላስታውስም ያልኩት አውቄ ነው። ሊመታኝ የመጣ ስለ መሰለኝ እንዳልፈራሁኝ ሸሚዜን እየጠቀለልኩ ነው ያናገርኩት። ከዚያን ቀን ጀምሮ እስኪሞት ድረስ ጓደኛ ነበርን ይላሉ ቱፋ ሻይ። ጉልበተኛው ቱፋ ሻይ ሲል የእግር ኳስ ወጎች በተሰኘው መጽሐፉ ገነነ መኩሪያ ሊብሮ ታሪኩን እንዲህ ለታሪክ እንዲበቃ አብቅቶታል። ታሪክ አዋቂውን ገነነ መኩሪያ ሊብሮን ከልብ እናመሰግናለን። ባለታሪኮቻችን ብዙ ያልተነገረ ነገር አላቸውና ታሪኮቻቸውን እየጻፍን ለትውልድ እናሻገር። ይህን ታሪክ ሰምተው ዝም እንዳይሉ ለወዳጅ ዘመዶ ያጋሩ። ከዚያም ዝህ የምትለዋን የጣት ምልክት ነካካካካካ ያደርጓት። እናመሰግናለን። አዲስ 1879